ሀላ ወላሂ እንዴት ናችሁ? በጣም ወዳችሁ የስደት እህቶች፣ የስደት ጓደኞች እንደምን አላችሁልኝ? ደህና ናችሁልኝ ወይ? አልሐምዱሊላህ በጣም ደህና ነኝ። ያስቀየምኳችሁ ያስከፋችሁ ሰዎች በዚህ አጋጣሚ ይቅርታ አድርጉልኝ። በጣም ወዳችሁ። እንደምታውቁት አይመኒታ ወንድማችን በጣም ለረጅም ጊዜ ድምፁን አልሰማም። እኔም ለተወሰነ ጊዜ ከሚዲያ ላይ ራቅ ብዬ ጠፍቼ ነበር። አንድ አራት ወር ስመጣ ብዙ ነገሮች ተለዋውጠው ጠበቁኝ። አሰላሙዐለይኩም ወራሕመቱላሂ ወበረካቱህ። ክቡራትና ክቡራን የሙቤ ሚዲያ ቤተሰቦች ሰላም ናችሁ? ሰላማችሁ ብዝት ይበል። እንግዲህ ዛሬም በአዲስ ቪዲዮ ብቅ ብያለሁ። እንደምታውቁት አይመኒታ ወንድማችን በጣም ለረጅም ጊዜ ድምፁን አልሰማም። እኔም ለተወሰነ ጊዜ ከሚዲያ ላይ ራቅ ብዬ ጠፍቼ ነበር። አንድ አራት ወር ስመጣ ብዙ ነገሮች ተለዋውጠው ጠበቁኝ። አይመኒታ፣ አብዲ፣ እነ ጀማል፣ ብዙ ወዳጆቼ፣ የሚዲያ ጓደኞቼ ብዙ ጊዜ እንጻጻፍ ነበር እና እንጠያየቅ ነበር በውስጥ መስመር። እነዚህ ወንድሞቻችን እስር ቤት ነው ያሉት። እንደው እስኪ ጠፍቼ ስለነበር አንዳንድ ቦታ ገባ ገባ እያልኩኝ ስለ እነዚህ ሰዎች ምን አንድ አዲስ ነገር አለ? ማንስ ስለ እነዚህ ባለፈው ወቅት ላይ ስለነሱ ያቀረበ ስለነሱ የተናገረ ልክ እነሱ እንደታሰሩ ሁሉ በቃ ስለነሱ ቪዲዮ ሰራና ዝም አለ። እና ወንድማችን ጀማል ግን ያው እስር ቤት ሆኖ ቪዲዮ ይለቃል፣ ላይቭ የሚገባ እና ባለፈው አንድ ቪዲዮ እሱን ቪዲዮች ሳይ ይሄን ቪዲዮ ሰማ ትዝ አለኝ። እኔ እስኪ ቪዲዮ እንስ አለሁላችሁ። እንደከፋኝ ይሰማል። ኦኬ ከተሰማ እስቲ ማን ነው እንግዲህ ዛሬ የጠፋ ሰው የሚፈልገው አይመኒታን እንዳለ ረው ድምፁ ተረስቷል። ስለ አይመኒታ አዲስ ነገር ካለ የሚገርም ነው። ሁሌ ላለ ሰው መጮህ አታቁም፣ ላለ ሰው ትጮሃላችሁ፣ ለሌለው ትረሳላችሁ። በጣም ገራሚ ናቸው። የምሬ ነው ብላችሁ አለን አለን እና አይመኒታ የምስኪኖች አባት ነበር ማለት ነው። ቢያንስ ውሸትም ሆነ እውነትም አዲስ መረጃ የሚያመጣው አይመኒታ ነበር። ለእስረኞች ሁሌ ስለ እዚህ ሀገር ሌላ ፖለቲካ ሳይጨምር ስለሌላ ሳያወራ እሱ ነበር የሚያወራው። አሁን ግን ስለኛ የሚያወራ ማንም የለም። ማንኛውም ሚዲያ እያወራ አይደለም። ይኸው እሱ ተይዞ በእንደኛው ጠፋ ጠፋ ካላስ ተረሳ። ስለ እሱ የሚያነሳ የለም፣ ስለ እሱ የሚያወራ የለም። ዛሬ እሱ ሚዲያ ላይ ቢኖር ለእኛ ድምፅ ይሆን ነበር። ቢያንስ ስለኛ እየለጠፈ አስሬ ቢገባ ስለኛ ያስታውስ ነበር። አሁን ስለኛ ማን ያወራ? ተረሳን ማለት ነው። እና ለአይመን ዱዓ አድርጉለት። አይመን ድምፁ ጠፍቶ ነው ያለው። ለሀና ጽፌለት ነበር ለሚስቱ፣ ምንም አዲስ ነገር የለም ዱዓ አድርግለት ነው ያለች። ምንም አዲስ ነገር ስለሱ የሰማሁት ነገር የለም አለች። እንግዲህ ከሚስቱ በላይ የለም። የሆነ ነገር አዲስ ነገር ቢኖር ለሷ ነው የሚነግረው። ምንም ድምፁ የለም ማለት ነው።
እንደሰማችሁት ነው እነት ነው አይመኒታ ለስደተኞች ለስራውኞች አባት ነበር ከኤምባሲ ይሄደ ከነሱ ጋር ጉዳያቸውን ፕሮሰሳቸውን ሊሲፓስ ይያወጣላቸው ስንት ነገር ይጨረሰ አዲስ ነገር ያለ ከአምባሳደሮች ጋር የተደዋወለ ከቆንስል ጋር የተደዋወለ ይሄን የሚያስፈልገውን ነገር ኢንፎርሜሽን ያመጣ የሚያስተላልፍልን የነበረው ወንድማችን ነበር ዛሬ ግን እሱ እስር ቤት ገብቶ እንደነዛ አስረኞች እንደሚጮህላቸው እንደነበረ ታቃለች ምን ይነበር አይመኒታ እስኪ እቺ ቪዲዮ እንስማት ምን እንደሚል ነበር እስር ቤት ሳይገባ በፊት እስኪ ሚለውን ስሞችን አዳምጣችሁ ማለት በስደት ጉዳይ ላይ ነው የምሰራው በቃ አገራችን ስደተኛ እስከሚጠፋባት ድረስ ኢንሻአላህ በዚህ ጉዳይ ላይ የምሰራው እንዲጠፋ ነው የምሰራው አላህም እንደሚያግዘኝ ተስፋ አደርጋለሁ ኢንሻአላህ ክርስቲያኖች በጸሎታችሁ አስቡኝ ሙስሊሞች በዱዓችሁ አስቡኝ እሺ እሺ አያችሁ እኔ እስረኞች ሁሉ አገራቸው እስከሚገቡ ድረስ በጣም የተናገረው ነገር በጣም የሚገርም ነገር ነው ግን አሁን እሱ ራሱ እስረኛ ሆኖ ከእስረኞቹ ጋር ዛውታ እየተሰቃየ ነው ያለው እና በጣም የሚያሳዝን ነገር ነው አይመኒታ ወንድማችን እኔ በጣም ነው የምወደው ለአላህ ብዬ በጣም እወደዋለሁ ወላሂ ላዚም ያለኝ በጣም ደስ የሚል ዜና ነው እሺ ለቤቴ አዲስ የሆናችሁ ሰዎች ክብሩልኝ ወደ ቤቴ ነውልኝ ያስቀየምኳችሁ ያስከፋችሁ ሰዎች በዚህ አጋጣሚ ይቅርታ አድርጉልኝ በጣም ነው የምወዳችሁ ታቃላችሁ መልእክት ስልከለት ዋትስአፕ ላይ ሱብሃንአላህ ይገርምኛል መልእክቱን ሳይሰማው ወዲያው ስማይል ይልክልኝ ነበር እንዴ መልእክቱን ሰምቶ አንዴ በቃ በጣም ስለመወደ ሳልሰማው ወዲያው ነው ፈገግታ መልክል ይለኛል ሱብሃንአላህ በጣም ጥሩ ሰው ነበር በጣም ምርጥ ሰው ነበር والله ለሰው ቢጨነቅ ለሰው ይጨነቃል ለሰው ሚያዝ በተለይ ለሴቶች ለእህቶቹ ስንት ነገር ለስንት ሪስክ ይወሰደ በመኪና እየመጣ እየደበቀ እዛ ያደረሰ ስንት ነገር የሚያደርገው ወንድማችን ነበር الله ካለበት ትስሩን الله ፈርጃው በፈጣን ጊዜ الله ኢንሻአላ ካለበት ትስሩ ኢንሻአላ الله በቅርብ ቀን ይወጣል እና አይመን ወንድሜ እኔ ባንተ ሀቅ ላይ በጣም አግዱያለሁ ወላሂ በጣም ተሰማኝ እንዴት ቪዲዮን ያልሰራም ላይመን ለወንድሜ ለዚህ ለስደተኞች ለእስረኞች ምጮህ ነበር አብረን ስንጮህ ነበር እኔም እሱም ጎን ለጎን ነን ዛሬ እሱ እስር ቤት ሲገባ እኔ ዛሬ እንዴት እረሳለሁ እኔ ራሱ በጣም ጥፋተኛ ነኝ በእውነት እና አይመን ሀቢቢ ሳምሕሊ ሀቢቢ ወላሂ አንተ ኢንሳን ጠይብ ጥሩ ሰው ነበርክ ስንት ሰዓት ቁጭ ብሎ እንደዛ ታሞ መድኃኒት እየወሰደ እያሳለው ማውራት እያቃተው ሁለት ቀን ልቤን መሞኝ ነበር በዛ የተነሳ እና ትላንትና ሙስተሻ ነበርኩኝ አልሐምዱሊላህ ዛሬ ወጥቻለሁ ያው የኮሮና ምርመራ ውጤቴ ገና አልመጣም ልቤ ግን ያው ትንሽ አመኛል ልቤን ምናልባት አመልያም ሊያስፈልገው ይችላል አላቅም ያው ልቤን ትንሽ ያመኛልና ከዚህ ቀደም አሁን ደሞ ትንሽ የመተፋፈነ ቱቦ የመጥበብ ነገር ይታያል ምናልባት ስለወፈርኩ ሙፍረትም ስላልልብኝ ያ ቻለሁኝ ለሳምንት አልነበርኩኝም ህክምና ላይ ስለነበርኩኝ አልሐምዱሊላህ አሁን ደና እየሆንኩ ነው አልሐምዱሊላህ መጥቻለሁኝ ማለት ነው በዱዓ ትርሱኝ እንግዲህ ያው አይነናስ ነው የሰው አይን ነው የሰው አይን ደሞ ትንሽ ከባድ ነውና አሁን ግን ደና ነኝ ደኔ ግን ይሷይኒ ባላኛል በያስብ ያለቀ እንዴናችሁ አልহামዱሊላህ በጣም ደና ነኝ ከስቻለሁ በጣም የሚገርማችሁ ነገር ይልብስ አይሆነኝም ነበር የሚገርማችሁ እና በጣም እየከሳሁ ነው ፊቴ የሚያስተውቀል ጭው ብሏል ተፈርጨም ከሳ ብላለች አልহামዱሊላህ ትንሽ ብቻ በጎን በኩል ያደረኩት አመልያ ትንሽ ይወጋኛል ግን አልহামዱሊላህ ደና ነኝ እና ዋናው ምን መከራችሁ ነገር ከኔ ተማሩ አባካችሁ ለስላሳ የሚባል መጠጥ ለስላሳ ይሄ አው እየተሻለኝ ነው ሀቢቢ ፔፕሲ እንደኔ ፔፕሲ የሚጠጣ የለም እኔ በቀን 6-7 ፔፕሲ ነው መጠጣው የሚገርማችሁ በጣም አደገኛ ነገር ነው አባካችሁ ፔፕሲ አጠጡ ታንግ የሚባለው ነገር ይሄ ታንግ በጣም ነው መጠጣው አትጠጡ
ዘይት ይበዛበት ነገር አትብሉ፣ ጨው ይበዛበት ነገር። በጣም ብዙ ወጣቶች በኩላሊት የታመሙ ነው በጣም እና በጣም የኩላሊት በሽታ በጣም ከባድ ነው። በተለይ ጠጠር ሲኖርበት ከባድ ይሆናልና ከዛ ታይዞ ሌላ ሌላ ተጨማሪ በሽታዎችን ይዞ ስለሚመጣ አባካቹ ከመተንፈሻ አካል ጋር ከጨጓራ ጋር ከተለያየ ስርዓት ጋር ኩላሊታችን በጣም ይታያዘ ስለሆነ አባካቹ ኩላሊታችሁን ጠብቁ። ሴቶች ውሃ በብዛት ጠጡ። በጣም መጨነቅ ጥሩ አይደለም። ብዙ ማሰብ ጥሩ አይደለም። አንድ ቦታ ዝም ብሎ ረጅም ሰዓት መቀመጥ ጥሩ አይደለም። እንቅስቃሴ ማድረግ ነው። አሁን ሲሻል እንቅስቃሴ ጀምራለሁ። አንዷ ባለፈው የሆነ ነገር ተከስቶ ሚዲያ ላይ እኔ የሆነ ነገር ስጽፍና ሙቪ ያለች አብሽር እንደ አይመኒታ ቶሎም እንዲህ አታይም አይመኒታ ሲሰልቡት ስንት ነገር ሲናገሩት እሺ እያለ እየሳቀ እሱ የተናገሩትን ቢናገሩ ምን ትሆን ነበር አለች። ሱብሃንአላህ ወላሂ ላዚም እውነቷ ነው ቸታችን። ስንት ነገር እየተሰደበ አንተ እኮ እንዲህ ነህ አንተ እንዲህ ነህ እየተባለ ያው ሁሉ እየጫለ ቀጥ ብሎ ስራው የሚሰራ ልጅ ነበረ። አይመኒታ ሐቢቢ አላህ ካለህበት ስር አላህ በቶሎ የምትወጣ አላህ ከስር ያርግ። አብሽር ወንድማችን፣ እስር ቤት የገባው ይሄ ልጅ ለእስረኞች ሲል ነው፣ ለእስረኞች ሲከራከር ነው። እኔ እንጃ አይመኒታ ወንጀል ይሰራል ብዬ በፍጹም አላስብ። እኔ እንጃ ለዚህ አይነት ነገር የሚደፈር ልጅ የማይመስለኝም። ሱብሃነላህ። እና በጣም ነው የሚያሳዝነው። አይመን ሐቢቢ አብሽር፣ አብሽሩ። እናንተም ዱዓ አድርጉለት። እስኪ አይመኒታ የምትወዱ ሁላችሁም ያ አላህ ይሄ ልጅ ለእስረኞች የሚጮህ ነበር፣ ይሄ ልጅ ለስደተኞች አባት ነበረ ብላችሁ ከልባችሁ ዱዓ አድርጉለት። እስኪ ከልባችሁ እና ሁላችንም በዱዓ እንተባበር። መርዳት እንኳን ባንችል እዛ ሄደን ባንዘይረው እንኳን አትሊስት በዱዓ እናደርግለት። ወንድማችን በቅርብ ከስሩ እንዲወጣ ኢንሻአላህ፣ ከስሩ በቅርብ ወጥቶ ኢንሻአላህ ቻናሉ ላይ እንደተለመደው እናየው በቅርብ ቀን ኢንሻአላህ ይሆናል ብዬ በአላህ እንግዲህ ተስፋ አልቆርጥም። እና ሀባይብ እናንተም ኢንሻአላህ ለወንድማችን ዱዓ አድርጉለት፣ ከልብ ዱዓ አድርጉለት። ወላሂ ይገባዋል። አይመን በጣም ጥሩ ሰው ነበር። በጣም በቅርብ ቀን ኢንሻአላህ ትወጣለህ ሀቢቢ። ኢንሻአላህ ሀቢቢ በቅርብ ቀን ከስር ወጥተህ ከኛ ጋር እንደ ድሮ ሳቅ ጨዋታ የምናይበት ቀን የናፈቀን ሁላችን ኢንሻአላህ አልረሳንህም። ኢንሻአላህ አላህ ደግሞ ሁሉ ነገር ያቀልልህ። ላ ሰህል ኢላ ማ ጀዐለሁ አላህ ሰህል። አላሁመ ሰህል ፊ ዑሙሪ ኩላሃ። ሁሉ ነገር ላይ ቀለል አድርግለት ያ ረብ አልዓለሚን። ይሄ ወንድማችን ያመው ነበረ። አሁን እስር ቤት ላይ ምን አይነት አኽዋል ላይ እንዳላናቅ ምን እንደሆነ አናቅ። ስለዚህ ኢንሻአላህ በቅርብ ቀን ኢንሻአላህ ምናየው አላህ ያርገን ያ ረብ አልዓለሚን። እና በሚቀጥለው ኢንሻአላህ እስኪ ከእሱ ጋር ኢንሻአላህ አብረን ቪዲዮ ዛሬ ደግሞ አይመን ትናንትና ለአንተ ተጨንቀን ይኸው ስንጮህ ነበረ። ዛሬ አልሐምዱሊላህ እንደዚህ ልናይ ያበቀን ምንልበት አላህ የዘን ቀን ያሳየን። በተረፈ ኢንሻአላህ ቪዲዮውን ሼር ላይክ ማድረግ አትርሱ። ሀሳባችሁን አስተያየታችሁን በኮሜንት አስቀምጡልን። እስኪ እናንተስ አይመን ናፍቋችኋል? የአይመን ወዳጆች የት አላችሁ? እስኪ ጻፍ ጻፍ አድርጉና ለአይመን እስኪ በጽሁፍ እንኳን በኮሜንት እንኳን አላህ ዱዓ አድርጉለት። ኢንሻአላህ ሀባይቢ ሁላችሁንም ለአላህ ብዬ ወዳችኋለሁ። በሚቀጥለው ቪዲዮ እስከምንገኝ ባላችሁበት አላህ ይጠብቃችሁ። ሀገራችን አላህ ሰላም ያርግልን። ቤተሰቦቻችን አላህ ሀገር ላይ ያሉት ከክፉ ነገር ይጠብቃቸው። ሀገራችንም ይሄ ጦርነት አልቆ ሰላም የምትሆንበት ቀን ነው የናፈቀን። አላህ ይህንም ቀን በቅርብ ያሳየን እያልኩ ሰናበታችኋለሁ። ፋማኒላ